በዚህ የጤና ትምህርታችን ላይ ከመጠን በላይ ስኳርን መጠቀም የሚያስከትለውን 11 አደገኛ ጉዳቶችን በስፋት የምነግራችሁ ይሆናል። ይህንን የጤና ትምህርት ካዳመጣችሁ በኋላ የምትጠቀሙትን የስኳር ፍጆታችሁንና ጣፋጭ ምግቦችን እንዲሁም ጣፋጭ መጠጦችን ዛሬውኑ መቀነስ መጀመር ይጠበቅባችኋል። ሰላም ጤና ይስጥልኝ ክብራትና ክብራን የሄልዝ ኤዱኬሽን ቻናል ቤተሰቦች እንደምን አላችሁ? እኔ አለው እግዚአብሔር ይመስገን ደህና ነኝ፣ ዶክተር ያንስ እባላለሁኝ። ይህ የጤና ትምህርት ለበርካታ ሰዎች እጅግ በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት ላይክ እና ሼር በማድረግ ሌሎችንም አስተምሩ አሳውቁ ስል በአክብሮት እጠይቃችኋለሁኝ። እስከ ፍጻሜው አብረን እንቆይ። ስኳር በትንሽ መጠን ለሰውነታችሁ አስፈላጊና ጥሩ ነው። ነገር ግን ከመጠን በላይ መጠቀም ወደ ክብደት መጨመር፣ ወደ ብጉር፣ አይነት 2 የስኳር በሽታና ለብዙ ከባድ የጤና ችግሮች ሊያጋልጣችሁ ይችላል። ብዙ ሰዎች በፍጥነት የተዘጋጁ ምግቦችን ይመገባሉ። እነዚህ ምርቶች ብዙውን ጊዜ ከፍተኛ ስኳርን ስለሚይዙ በየቀኑ ከምትመገቡት የካሎሪ መጠን ውስጥ ከፍተኛውን ድርሻ ይይዛል። ከፍተኛ የስኳር ፍጆታ ለውፍረት መንስኤ እናም ለብዙ ስር የሰደዱ በሽታዎች እንደ አይነት 2 የስኳር በሽታ መንስኤ ነው። ታዲያ ክብራትና ክብራን ተመልካቾቼ ከመጠን በላይ ወይም ደግሞ ብዙ ስኳር መመገብ ለጤናችሁ ጎጂ የሆነበትን 11 ምክንያቶችን አሁን በዝርዝር እነግራችኋለሁኝ። የመጀመሪያው አደገኛ ከባድ ችግር ምን መሰላችሁ? የክብደት መጨመርን ሊያስከትልባችሁ ይችላል። በዓለም አቀፍ ደረጃ ከመጠን ያለፈው ውፍረት እየጨመረ ሲሆን ብዙውን ጊዜ የስኳር ጣፋጭ መጠጦች ለውፍረት ትልቅ አስተዋጽኦ ያደርጋሉ። በስኳር ጣፋጭ የሆኑ እንደ ሶዳዎች ማለት እንግዲህ ጣፋጭ መጠጦች ማለት ነው፣ እንደነ ኮካኮላ ያሉ ጣፋጭ መጠጦችን የሚያካትት ነው። እንደ ጭማቂዎች እናም ጣፋጭ ሻይ ያሉ መጠጦች በፍሩክቶስ ቀላል የስኳር አይነት ተጭኗል። ፍሩክቶስን መብላት ከግሉኮስ በላይ የምግብ ፍላጎትን ይጨምራል። ይህም በስታርች ምግቦች ውስጥ የሚገኘው ዋናው የስኳር አይነት ነው። የስኳር መጠጦች ረሃብን አይገታም። ይህም ከፍተኛ ቁጥር ያላቸውን ፈሳሽ ካሎሪዎችን በፍጥነት ለመመገብ ቀላል ያደርገዋል። ይህ ወደ ክብደት መጨመር ሊያመራ ይችላል። ጣፋጭ መጠጦችን መጠቀም ለክብደት መጨመርና ለአይነት 2 የስኳር በሽታ ተጋላጭነታችሁን ይጨምራል። ሁለተኛ ደግሞ ከፍተኛ ስኳርን መጠቀም የልብ ህመም ስጋትን ሊጨምርባችሁ ይችላል። ከፍተኛ የስኳር መጠን ያላቸው ምግቦች በዓለም አቀፍ ደረጃ የሞት ቁጥር አንድ የሆነውን የልብ ህመምን ጨምሮ ለብዙ በሽታዎች የመጋለጥ እድላችሁን ከፍ ያደርጉታል። ከፍተኛ የስኳር መጠን ያለው አመጋገብ ወደ ውፍረትና እብጠት እንዲሁም ከፍተኛ ትራይግሊሰራይድስ የደም ስኳር እናም የደም ግፊት መጠንን ይጨምራል። እነዚህ ሁሉ ለልብ ህመም ያጋልጣሉ። በተጨማሪም ከመጠን በላይ ስኳርን መውሰድ በተለይም በስኳር ጣፋጭ ከሆኑ መጠጦች ኤቴሮስክሌሮሲስ በሽታ ጋር ተያይዘዋል። ይህ እንግዲህ በስብ ደም ወሳጅ ቧንቧዎች መዘጋትን የሚያስከትል በሽታ ነው። የስኳር መጠን መጨመር የልብና የደም ስር ካርዲዮቫስኩላር አደጋን ብቻ ሳይሆን የስትሮክ አደጋንም ይጨምራል። ሶስተኛ ደግሞ ከፍተኛ ስኳር መጠቀም የሚያስከትለው አደገኛ ችግር ብጉሩን ያስከትልባቸዋል። ስኳር የበዛባቸው ምግቦችና መጠጦችን ጨምሮ የተጣራ ካርቦ ሃይድሬትስን የያዙ ምግቦች በብጉር የመያዝ እድላችሁን ከፍ ያደርጉታል። ስኳር የበዛባቸው ምግቦችን መጠቀም በደም ውስጥ ያለው የስኳር መጠንና የኢንሱሊን መጠን መጨመርን ያስከትላል። ይህም ወደ አንድሮጅን ፈሳሽ መጨመር፣ የዘይት መመረትና እብጠትን ያስከትላል። እነዚህ ሁሉ ለብጉር እድገት ሚናን ይጫወታሉ።
አራተኛ ደግሞ ከፍተኛ ስኳር መጠቀም የሚያስከትለው ችግር አይነት ሁለት የስኳር በሽታ ስጋትን ይጨምርባቸዋል። የስኳር በሽታ ለሟችነት ዋነኛው መንስኤ ነው። ከመጠን በላይ የሆነ የስኳር ፍጆታ በስኳር በሽታ የመያዝ እድልን ይጨምራል። ከፍተኛ የሆነ የስኳር አጠቃቀም የስኳር በሽታን አያስከትልባችሁም፣ ነገር ግን ጠንካራ ግንኙነቶች አሉት። ከፍተኛ መጠን ያለው ስኳር መብላት በተዘዋዋሪ ለክብደት መጨመር እናም ለሰውነት ስብ መጨመር አስተዋጽኦ በማድረግ የስኳር በሽታ ተጋላጭነትን ከፍ ሊያደርግ ይችላል። ብዙውን ጊዜ ከመጠን በላይ በስኳር ፍጆታ ምክንያት የሚከሰት ውፍረት ለስኳር በሽታ ዋነኛው መንስኤ ነው። ረዘም ላለ ጊዜ ከፍተኛ የስኳር መጠን ያለው ፍጆታ በደም ውስጥ ያለውን የስኳር መጠን የሚቆጣጠረውን በቆሽት የሚመረተውን ኢንሱሊንን የመቋቋም አቅምን ይፈጥራል። የኢንሱሊን መቋቋም በደም ውስጥ ያለው የስኳር መጠን ከፍ እንዲል ያደርገዋል እናም ለስኳር በሽታ ተጋላጭነትን በከፍተኛ ሁኔታ ይጨምራል። በተጨማሪም በስኳር ጣፋጭ የሆኑ መጠጦችን የሚጠጡ ሰዎች ለስኳር በሽታ የመጋለጥ እድላቸው ከፍተኛ ነው። አምስተኛ ደግሞ የሚያስከትለው ችግር ምን መሰላችሁ? የካንሰር አደጋን ሊጨምርባችሁ ይችላል። ከመጠን በላይ ስኳር መብላት ለአንዳንድ የካንሰር አይነቶች የመጋለጥ እድልን ይጨምራል። በመጀመሪያ በስኳር የበለጸጉ ምግቦችና መጠጦች የበለጸገ አመጋገብ ወደ ውፍረት ሊያመራ ይችላል። ይህም ለካንሰር ተጋላጭነታችሁን በከፍተኛ ሁኔታ ይጨምረዋል። እንዲሁም በስኳር የበለጸጉ ምግቦች በሰውነታችሁ ላይ እብጠትን ይጨምራሉ እናም የኢንሱሊን መቋቋምን ሊያስከትሉ ይችላሉ። ሁለቱም የካንሰር ተጋላጭነትን ይጨምራሉ። ስድስተኛ ደግሞ የሚያስከትለው ችግር የጭንቀት አደጋን ሊጨምርባችሁ ይችላል። ጤናማ አመጋገብ ስሜታችሁን ለማሻሻል ሊረዳችሁ ቢችልም በስኳርና በተዘጋጁ ምግቦች የበለጸገ አመጋገብ ለስሜትና ለስሜቶች ለውጥ አስተዋጽኦ ሊያደርግ ይችላል። ከፍተኛ የስኳር ፍጆታ ከግንዛቤ እክሎች፣ የማስታወስ ችግሮች እናም እንደ ጭንቀትና ድብርት ካሉ ስሜታዊ ችግሮች ጋር ይያያዛል። የጭንቀት አደጋችሁን ሊጨምርባችሁ ይችላል። ሰባተኛ ደግሞ የቆዳ እርጅና ሂደትን ያፋጥንባቸዋል። የቆዳ መጨማደድ የቆዳ እርጅና ተፈጥሯዊ ምልክት ነው። ማንኛውም ሰው እንግዲህ እድሜው በጣም በከፍተኛ ሁኔታ እየጨመረ በመጣ ቁጥርና እርጅና በሚከሰትበት ጊዜ የቆዳ መጨማደድ ይከሰታል። ነገር ግን ደካማ የምግብ ምርጫ የቆዳ መጨማደድን ያባብሳል እናም የቆዳ እርጅና ሂደትን ያፋጥናል። በተጣራ ካርቦሃይድሬትስ እና በስኳር የበለጸገ አመጋገብን መጠቀም አድቫንስድ ግላይኬሽን ኤንድ ፕሮዳክትስ ወይም ደግሞ ኤጂኢ እንዲፈጠሩ ያደርጋል። ይህም ቆዳችሁ ያለ ጊዜው እንዲያረጅ ያደርጋል። ኤጂኢ ቆዳን እንዲዘረጋና የወጣትነት መልክ እንዲይዝ የሚረዱ ፕሮቲኖች የሆኑትን ኮላጅንን እና ኢላስቲንን ይጎዳሉ። ኮላጅንና ኢላስቲን ሲጎዱ ደግሞ ቆዳችሁ ጥንካሬውን ያጣልናም ማሽቆልቆልን ይጨምራል። ያለ እድሜያችሁ እርጅና ሊከሰት ይችላል፣ ማለትም የቆዳ መጨማደድ ሊከሰትባችሁ ይችላል። ስምንተኛ ደግሞ የሚከሰተው ከባድ ችግር ምን መሰላችሁ? የሴሉላር እርጅና ሊጨምርባችሁ ይችላል። ቴሎመርስ በክሮሞዞም መጨረሻ ላይ የሚገኙ መዋቅሮች ናቸው። በከፊል ወይም ሁሉንም የዘረመል መረጃዎችን የሚይዙ ሞለኪውሎች ናቸው። ቴሎመርስ እንደ መከላከያ ክዳን ይሰራሉ። ክሮሞዞሞች እንዳይበላሹ ወይም ደግሞ አንድ ላይ እንዳይዋሃዱ ይከላከላል። እያደጉ ሲሄዱ ቴሎመርስ በተፈጥሯቸው ያሳጥሩታል። ይህም ህዋሶች እንዲያረጁና እንዳይሰሩ የሚያደርግ ችግር ይፈጠራል። ምንም እንኳን የቴሎመርስ ማሳጠር የእርጅና ተፈጥሯዊ አካል ቢሆንም የተወሰኑ የአኗኗር ዘይቤዎች ምርጫ ሂደቱን ያፋጥነዋል። ከፍተኛ መጠን ያለው ስኳርን መውሰድ ቴሎመርስን ማሳጠር እንደሚያፋጥንና የሴሉላር እርጅናን ይጨምርባቸዋል። ዘጠነኛ ደግሞ የሚከሰት ከፍተኛ የስኳር አጠቃቀም ችግር አቅማችሁን ያሳጣል። በስኳር የበለጸጉ ምግቦች በደም ውስጥ ያለውን የስኳር መጠንና የኢንሱሊን መጠንን በፍጥነት ይጨምራሉ። ይህም ወደ ኃይል መጨመር ያመራል። ይሁን እንጂ ይህ የኃይል መጠን መጨመር ጊዜያዊ ነው። በስኳር የበለጸጉ ነገር ግን ፕሮቲን፣
ፋይበር ወይም ስብ የሌላቸው ምርቶች ወደ አጭር የኃይል መጨመር ያመራሉ። ይህም በፍጥነት በደም ውስጥ ያለውን የስኳር መጠን መቀነስ ይከሰታል። የማያቋርጥ የደም ስኳር መወዛወዝ ወደ ከፍተኛ የኃይል ደረጃዎች መለዋወጥ ሊያመራ ይችላል። ካርቦሃይድሬትስን ከፕሮቲን ወይም ከስብ ጋር ማጣመር የደማችሁን ስኳርና የኃይል መጠንን የተረጋጋ ለማድረግ ሌላው ጥሩ መንገድ ነው። አስረኛ ደግሞ የሚከሰተው አደገኛ ችግር የሰባ የጉበት በሽታን ያስከትልባቸዋል። ከፍሩክቶስ ውስጥ ከፍተኛ መጠን ያለው የስብ ይዘት ያለው የጉበት በሽታ የመያዝ እድልን ይጨምራል። ፍሩክቶስ የተለመደ የስኳር አይነት ሲሆን ጣፋጭ መጠጦችን፣ ፈጣንና ታሽገው የሚሸጡ ምግቦችን ለማጣፈጫነት የሚያገለግል ነው። እንደ ግሉኮስና እንደ ሌሎች የስኳር አይነቶች በሰውነት ውስጥ ባሉ ብዙ ህዋሶች እንደሚወሰዱ ፍሩክቶስ ከሞላ ጎደል በጉበት ይሰበራል። በጉበት ውስጥ ፍሩክቶስ ወደ ኃይል ይቀየራል ወይም ወደ እንደ ግላይኮጂን ይከማቻል። ይሁን እንጂ ጉበት ብዙ ግላይኮጂንን ማከማቸት የሚችለው ከመጠን በላይ መጠን ወደ ስብ ከመቀየሩ በፊት ብቻ ነው። በፍሩክቶስ መልክ ከፍተኛ መጠን ያለው የተጨመረ ስኳር ጉበታችሁን ከመጠን በላይ በመጫን ወደ አልኮል ያልሆነ የሰባ ጉበት በሽታ ያስከትልባችኋል። ይህም በጉበት ውስጥ ከመጠን በላይ ስብ በመከማቸት የሚፈጠር በሽታ ነው። ስለዚህ የሰባ የጉበት በሽታን ያስከትልባቸዋል። ስለ ጉበት በሽታ በርካታ አይነት የጉበት በሽታዎች አሉ። ሌላ ቪዲዮዎችን የምሰራላችሁ ይሆናል ማለት ነው። በአጠቃላይ ግን ከልክ ያለፈ የስኳር አጠቃቀም ፋቲ ሊቨር የምንለውን ወይም ደግሞ የሰባ የጉበት በሽታን ያስከትልባቸዋል። 11ኛ ደግሞ ከፍተኛ ስኳርን መጠቀም የሚያስከትለው ችግር ምን መሰላችሁ? በርካታ የጤና ችግሮችን ሊያስከትልባችሁ ይችላል። ስኳር እንግዲህ በሌሎች ስፍር ቁጥር በሌላቸው መንገዶች ሰውነታችሁን ሊጎዳ ይችላል። ከመጠን በላይ የስኳር መጠን መጨመር በርካታ አደጋዎችን ሊያስከትልባችሁ ይችላል። እነዚህም እንግዲህ የምንመሰላችሁ የመጀመሪያው የኩላሊት በሽታ አደጋን ይጨምርባችኋል። ፍሩክቶስ የዩራተስ የሴረም ክምችት እንዲጨምር ሊያደርግ ይችላል። ይህም እንግዲህ የኩላሊት በሽታ መፈጠርን ያመጣባችኋል። ያለማቋረጥ ከፍ ያለ የስኳር መጠን በኩላሊቶች ውስጥ የሚገኙትን ስስ የደም ስሮች ሊጎዳ ይችላል። ይህም የኩላሊት በሽታ የመያዝ እድልን ሊጨምርባችሁ ይችላል። ጥንቃቄ ማድረግ አለባችሁ። ሌላኛው ደግሞ ከፍተኛ የስኳር አጠቃቀም የጥርስ ጤና ላይ አሉታዊ ተጽዕኖን ያሳድርባችኋል። ከመጠን በላይ ስኳርን መጠቀም የጥርስ መቦርቦርን ያስከትላል። በአፋችሁ ውስጥ ያሉ ባክቴሪያዎች ስኳር ይመገባሉ እናም አሲድ ይለቃሉ። የጥርስ መበስበስን የሚያስከትሉ ምርቶች ማለት ነው። በተጨማሪም እንግዲህ ስኳር መጠቀም በሪ በሽታ የመያዝ እድልን ይጨምርባቸዋል። ሪህ በሽታ ማለት እንግዲህ በመገጣጠሚያዎች ላይ በሚደርስ ህመም የሚታወቅ እብጠት ነው። ስኳር እንግዲህ በደም ውስጥ ያለውን የዩሪክ አሲድ መጠንን ከፍ ያደርገዋል። ይህም የሪ በሽታ የመያዝ እድልን ይጨምርባቸዋል። ሌላው ችግር ደግሞ የማስታወስ ችግርን ያስከትላል። ከፍተኛ የስኳር መጠን ያላቸው ምግቦች የማስታወስ ችግርን ሊያስከትሉ ይችላሉ። እናም ለአእምሮ ማጣት፣ ለአልዛይመርስ እና ለስትሮክ የመጋለጥ እድላችሁን በከፍተኛ ሁኔታ ይጨምራሉ ማለት ነው። ስለዚህ ክብራትና ክብራን ተመልካቾቼ ከፍተኛ የሆነ የስኳር አጠቃቀም አሁን የገለጽኩላችሁን በርካታ የጤና ችግሮችን ሊያስከትሉ ስለሚችሉ የስኳር አጠቃቀማችሁ ላይ ጥንቃቄ ማድረግ መቻል ይጠበቅባችኋል ማለት ነው። በጣም ከፍተኛ የሆነ የስኳር አጠቃቀምን መገደብ አለባችሁ። ጣፋጭ ምግቦችን፣ ጣፋጭ መጠጦችን፣ ስኳር የበዛባቸው ማንኛቸውም ምግቦችና መጠጦችን በጣም በከፍተኛ ሁኔታ ከመጠቀም መቆጠብ ይጠበቅባችኋል ማለት ነው። ታዲያ እንዴት የስኳር መጠናችሁን መቀነስ ይቻላል የሚሉትን አጭር ነጥቦችን አሁን የምነግራችሁ ይሆናል። ከመጠን በላይ ስኳር መጨመር በጣም በርካታ አሉታዊ የጤና ችግሮች አሉት። ትንሽ መጠን ሙሉ በሙሉ ጤናማ ቢሆንም በተቻለ መጠን ስኳርን ለመቀነስ መሞከር አለባችሁ። የስኳር አወሳሰዳችሁን ለመቀነስ ማድረግ ከምትችሏቸው መፍትሄዎች መካከል የታሸጉ ምግቦችን አዘውትራችሁ አትመገቡ። ከፍተኛ ስኳር አላቸው። በውጪ የተዘጋጁ ምግቦችን አትመገቡ። ከፍተኛ ስኳር አላቸው። ሶዳዎችን፣ ጭማቂዎችን እናም ከልክ በላይ ጣፋጭ ሻዮችን አዘውትራችሁ
አዘውትራችሁ አትውሰዱ። ቡናም ስትጠጡ ስኳር አታብዙ፣ በመጠኑ ተጠቀሙ። በተጨማሪም ስኳር የበዛባቸውን ጣፋጭ ፍራፍሬዎችን ከመጠቀም ንጹህ ፍራፍሬዎችን ተጠቀሙ። ከረሜላን አዘውትራችሁ አትጠቀሙ። ማርን አዘውትራችሁ አትጠቀሙ። በሶዳ፣ በጁስ፣ ማር፣ በስኳር የሚጣፍጥ የአልኮል መጠጦችንም ማስወገድ ይተበቀባችኋል ማለት ነው። እነዚህን በማድረግ የስኳር አወሳሰዳችሁን መገደብ ትችላላችሁ። የስኳር መጠንን ለመገደብ ምርጡ መንገድ የራሳችሁን ጤናማ ምግቦች በቤት ውስጥ ማዘጋጀትና በስኳር የተጨመሩ ምግቦችንና መጠጦችን ከመግዛት መቆጠብ ነው። በአጠቃላይ እንግዲህ ክብራትና ክብራን ተመልካቾቼ ጤናማ ምግቦችን በማዘጋጀት ላይ ማተኮርና ተጨማሪ ጣፋጮች የያዙ ምግቦችን መመገባችሁን መገደብ በአመጋገባችሁ ውስጥ ያለውን የስኳር መጠን ለመቀነስ ይረዳችኋል። ወንዶች በቀን 9 የሻይ ማንኪያ ወይም ደግሞ 36 ግራም ወይም 150 ካሎሪ የተጨመረ ስኳርን መመገብ ሲኖርባቸው፣ ሴቶች ደግሞ በቀን 6 የሻይ ማንኪያ ወይም ደግሞ 25 ግራም ወይም ከ150 ካሎሪ መብለጥ የለባቸው ማለት ነው የስኳር አጠቃቀማችሁ። ነገር ግን በውጪ ገዝታችሁ የምትጠቀሟቸው ምግቦች ከፍተኛ የሆነ ስኳር ይበዛባቸዋል። አሁን ከገለጽኩላችሁ የስኳር መጠን በላይ ከፍተኛ ስኳር ስለሚኖርባቸው ለጤናችሁ ጎጂና ከፍተኛ የሆነ ስኳርን ስለሚሰጣችሁ ጥንቃቄ ማድረግ አለባችሁ። ምክንያቱም የምትገዟቸው ጣፋጭ ምግቦችና ምርቶች የስኳር መጠናቸውን አንዳንዶቹን ላታውቁ ስለምትችሉ ጥንቃቄ ማድረግ አለባችሁ። እንዲሁም ደግሞ ታሽገው የሚሸጡ ምግቦችን እላያቸው ላይ ያለውን የስኳር መጠንን በሚገባ አንብባችሁ መጠቀም መቻል ይጠበቅባችኋል። እንዲሁም ቤታችሁ ውስጥ የምታዘጋጇቸውን ምግቦችና መጠጦችን በሚገባ ጥንቃቄ በማድረግ ስኳርን ከማብዛት መቆጠብ ይጠበቅባችኋል። ስለዚህ ክብራትና ክብራን ተመልካቾቼ የዛሬው ጤና መረጃ ይህንን ይመስል ነበረ። ከመጠን በላይ ስኳርን መጠቀም የሚያስከትለውን አደገኛ ችግሮችን በስፋትና በዝርዝር ነግሬያቸዋለሁ ማለት ነው። እንግዲህ ላይፍ ስታንዳርዳችን ወይም ደግሞ የአኗኗር ዘይቤያችን ጤናማ ስላልሆነ በከፍተኛ ሁኔታ ለበርካታ በሽታዎች እንጋለጣለን ማለት ነው። ይህም እንግዲህ አመጋገባችን ጤናማ ስላልሆነና ስኳር የበዛባቸው ምግቦችን ስለምንመገብ ለበርካታ በሽታዎች ተጋላጭ እንሆናለን። ስለዚህ ይህንን የጤና ትምህርት ካዳመጣችሁ በኋላ የስኳር መጠናችሁን መገደብ ይጠበቅባችኋል። ለዛሬው ያስኩላችሁ የጤና ትምህርት ይህንን ይመስል ነበር። አብሬያችሁ የነበርኩ ዶክተር ዮሐንስ ነበርኩኝ። ሀሳብ አስተያየታችሁ አይለኝ። ጥያቄያችሁን ከታች በኮመንት ላይ አስፍሩልኝ። ጥያቄያችሁን አይቼ በርካታ የጤና ትምህርቶችን የምሰራላችሁ ይሆናል። መልካም ጊዜ፣ መልካም ቆይታ። ቻው ቻው።